سلام እንኳን ደህና መጣችሁ ለኔ ተፈጽሟል ፕሮግራም እንግዳይ ነኝ ዛሬ ሶስተኛ ቀናችንን ትምርት ይዤ መጥቻለሁ እግዚአብሔር ያስተማረኝን እና እሱን መታገኙት ማቴዎስ ወንጌል ምዕራፍ 7 ከቁጥር 3 ጀምሮ ነው ምሳሌ ነው የሚያረግልና የሚነግረን ሁለት ሰዎች አሉ ወይም ሁለት ወንድማማቾች አሉ እና አንዱ ወንድም ያንዱን ወንድም ድክመት እንደሚያይ የራሱ ትልቅ ድክመት ያለው ግን የወንድሙን ትንሹን ድክመት ነው የሚያየውና አቲ ለምንድን ነው የምታየው ብሎ በመሳሌ የሚነግረንን ቃል ነው ማነበው እንደገና ማቴዎስ ምዕራፍ 7 ከቁጥር 3 እንደዚህ የሚል ቃል አለ በወንድምህ አይን ያለውን ጉድፍ ስለምን ታያለህ በአይን ግን ያለውን ምሰሶ ስለምን አትመለከትም ይሄ እንግዲህ የሚያሳየው ሁለት ሰዎች እንዳሉ ወይ ሁለት ወንድማማቾች እንዳሉ ያንደኛው ወንድም ድካሙን የራሱን ድካማ ያይም ትልቅ ድካም መሰሶ ትልቅ ነገር ያለበት ግን የወንድሙን ጉድፍ ትንሽዬ የሆነችዋን ድካም ነው የሚያይበትና ይሄ ነገር ለብዙ ሰዎች እዚህ ምድር ላይ የሚመላለሱ ሰዎች ድካማችን ነው ይሄ የራሳችንን ትልቅ አናረገውም ድካማችንን የሌላውን ሰው ግን መጠንቆል ወይም ደግሞ ማሳየት ወይም ደግሞ ማጋነን እንወዳለን የሌላውን ድካም ወይም ደግሞ የሌላውን ኃጢያት ወይም የሌላው የሌለውን ጉድለቱን እኛ ምናልባት ያ ሙሉ ነገር እንሆናለን እኛ ድካም ላይ ኖረን ይችላል በአንድ ነገር ግን በሌላ ነገር ግን በጣም ትልቅ ድካም ያለን የሰውን ግን ትንሿን ድካሙን አግሉቶ ማውራት ከሰው ጋር ማማት እንዲህ አይነት ተግባሮች የስጋ ተግባሮች ይታዩብናል በሰው ዘር ላይ ባጠቃላይና ይሄንን ማስጠንቀቂያ ነው የሚሰጠን ይሄ ቃልና እንዳንፈርድ ምክንያቱም በፈረድንበት ነገር ላይ እንደሚፈረድብን ደግሞ ያውዛው ማቴዎስ ምዕራፍ 7ን እናንተ አንብቡት ቁጥር 1 ላይ አትፍረ ዱ እንዳይፈረድባችሁ ይላል ስለዚህ እኛ ያንን ሰው በፈረድንበት ወይም ደግሞ ያንን ሰው በጠነቆልንበት ያንን ሰው በከሰስንበት ቦታ ላይ ራሳችንን እዛ ቦታ ውስጥ ሆነን ልናገኝ ስለምንችል ተጠንቀቁ ነው የሚለንና ያው የእግዚአብሔር ቃልም ደግሞ የሚለው እንደነዚህ አይነት ሰዎች ግብዞች ይላቸዋል የራሳቸው ችግር ያለባቸው የሌላን ሰው ብቻ ችግር ያወጡ የፈለፈሉ የሰውን ድክመት የሰውን ችግር የሚያወሩና አመጽ የሚያካሂዱ ሰዎች አሉና ከዚህ ከአመጽ ተጠንቀቁ ይለናል እግዚአብሔር ቃልና እና ደግሞ የሌላውን ሰው ደካማ ጎኑን አጋኑ ማውራት ለምሳሌ አንድ ሰው የእግዚአብሔር ቃል ራሱ ምን ይላል አንድ ነገር ከወንድም ወይ ጥል ወይም ድካሙን ካወቀው ገብተ ንገረው በርዝጋና ንገረው ይላልና ሁላችንም ድካም እንዳለብን በዚህ ምድር ላይ ስጋ የለበስን ሰዎች በሙሉ ድካም እንዳለብን ማሰብ አለብንና ማስተዋል አለብንና ሲቻል እንትን ወደ እግዚአብሔር መጸለይ ይሄን ድካማቸው ምክንያቱም ድካማቸውን ተሸካከሙ እርስ በራሳቸው ያላችሁን ድካም ተሸካከሙ ስለሚል አንዳችን ያንዳችንን ድካም ተቀብለን በትግስት መኖር እንዳለብን ነው የሚያሳየው አለበለዚያ በፈረድንበት ነገር ላይ ራሳችንን ስናረግ ከጊዜያቶች በኋላ ያንን ነገር እነሱ ያጠፉትን እንዲያውም በእጥፍ ልናጠፋው ስለምንችል ከምንለው ከምንፈርደው ከፍርድ ራሳችንን እንድንቆጥብ የተማርኩት ትምህርት ነው ዛሬና አንድ ምሳሌ እንዲሆናችሁ ደግሞ የእግዚአብሔር ቃል ላይ የሚለው እንደገና ዮሐንስ ወንጌል ምዕራፍ 9 ላይ ምሳሌ ልሰጣችሁ ፈልጋለሁ አንድ አይነ ስውር ሆኖ የተወለደ ነበርና ጌታ ኢየሱስ ክርስቶስ አይነ ስውሩን ይሄ ከሕፃንነቱ ጀምሮ አይነ ስውር ሆኖ የተወለደውን ልጅ ከፈወሰው በኋላ ሄዶ ሰውየው ይመሰክር ጀመረ ወደ ሲኒጎግ ወይም ደግሞ ወደ መጸለያቸው ቦታ የአይሁድ መጸለያ ቦታ ይሄድና ሲጠይቁት ማን ነው አይንህን ያበራው ምናምን ይሉታል አንብቡት ራሳችሁ ዮሐንስ ወንጌል ምዕራፍ 9 ላይ ነው ማን ነው ያበራልህ እሱ ደግሞ ኢየሱስ ነው ኢየሱስ የሚባል እንትፋለና አይኔ ላይ አበራ እንትፍ ብሎ በጭቃ አድርጎ አይኔ ላይ አበሰልኝ ከዛ አይኔ በራ ይላቸዋል ከዛ መጨረሻ ለሁሉም ይሄደ ሲመሰክር ምናምን እነሱ በጣም ስላላመኑት ቤተሰቦቹን ሄደው ጠየቁ ቤተሰቦቹም ደግሞ ከዛ ከመጸለያው ቦታ እንዳያስወጧቸው ኢየሱስ ነው ያዳነኝ ብሎ ከተናገረ
በዛን ዘመን ይወጡ ነበር ከሚጸልዩበት ቦታ ከዚ ከሙክራዋቸው ያስወጧቸው ነበር ያባርሯቸው ነበርና የሱም ስም መጥቀስ አይችሉም የጌታ ኢየሱስ ክርስቶስ አዳነኝ ብሎ የሚል ሰው ልክ ሲመጣ ያባርራሉ ከመጸለያው ቦታ ማለት ነውና ይሄንንም ሰውዬ እንዲህ ያለ የመሰከረ ሲመጣ አባርሮታልና ሲ እንተን ቤተሰቦቹንም ሲጠይቅ ቤተሰቦቹ ደግሞ በፊት ሲወለድ እንደዚህ አይነ ስውር እንደሆነና እንደወለድ ነው የኛም ልጅ እንደሆነ እናቃለን ብለው መሰከሩ ግን እንዳያስወጧቸው ከሙክራብ ከመጸለያው ቦታ እንዳያስወጧቸው እነሱ ግን ማን እንዳበራው አለት አናቀም ብለው ይሄንን አሉ ማለት ነው ከዛ ደግሞ ደጋግሞ ፈሪሳውያኖቹ እነዚህ አለቃዎቹ ማለት ነው የሙክራብ የመጸለያው ቦታ ህጉ የሚነበብበት አለቆች ፈሪሳውያን ይባላሉና እነሱ ሰዎች ይመጡና እየደጋገሙ ይጠይቁታል ከዛ እሱ እየነገራቸው አናዷቸዋል ከዛ ምዕራፍ 9 ዮሐንስ ወንጌል ምዕራፍ 9 ላይ ከቁጥር 34 እንደዚህ ጠየቁት እንደገናና ይሄ ሰው ይላቸዋል እሱ ሰውዬ ይሄ ሰው ማለት ጌታ ኢየሱስን ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር ብሎ ሲላቸው እነሱ ደግሞ ፈሪሳውያኖቹ አንተ ሁለንተና በኃጢአት ተወልደ አንተም እኛን ታስተምረናለህን አሉት አንተ ንቀውታል አያችሁ አንተ ሁለንተና በኃጢአት እነሱ የሚያምኑት አነስውር ሆኖ ስለተወለደ በቃ በኃጢአት ነው የተወለደው ብለው ንቀውታል እና አንተም ታስተምረናለህ ሁለንተና ከስትወለድ ጀምራ ኃጢአት የኃጢአተኛ የሆንክ ሰው እንዴት እኛን ታስተምረናለህ እንዴት ለኛ ትመሰክርልናለህ እሱ እንዳዳነህ ብለው ወደ ውጪ አወጡት ይላሉ ከሙክራባቸው ከመጸለያው ቦታ ማለት ነው እዛ ኢየሱስም ቁጥር 35 ላይ አነብላችኋለሁ ዮሐንስ ወንጌል ምዕራፍ 9 ላይ እንደዚህ ይላል ኢየሱስም ወደ ውጪ እንዳወጡት ሰማ ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው በሱ ታምናለህ በራሱ ታምናለህ ራሱን ብሎ የጠራው ዚጋ በእግዚአብሔር ልጅ ብሎ ታምናለህ ወይ ብሎ አለው እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለው ኢየሱስም አይተዋልም ካንተ ጋርም የሚናገረው እርሱ ነው አለው እርሱም ጌታ ሆይ አምናለሁ አለ ሰገደለትም እንግዲህ ለኢየሱስ ክርስቶስ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምናለሁ ብሎ ሰገደለት ነው ሚለን እዚህ ላይ ኢየሱስም ይላል ቁጥር 39 ላይ እንደገና ዮሐንስ ወንጌል ምዕራፍ 9 ላይ ቀጥለዋለሁ ማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ እንግዲህ የሚያዩ ማለት በአይናቸው የበራ የሚመስሉ አሉ ማለት ነው እነዚህ ፈሪሳውያኖች አይናቸው ወይም ህጉንና ቃለን እኛ ትክክል ነን እኛ የእግዚአብሔር ልጆች ነን እና ያለን የእግዚአብሔር መንፈሳዊ ነገር ይገባናል የሚሉ አሉ እነዚህ ሰዎች ያ ያሉ አይናቸው አይነስውር አይደለም ግን ያዩ ግን አያዩም ይላል የእግዚአብሔርን ነገር አይረዱም የእግዚአብሔር ልጅ መሆኑን አልተረዱም ይሄ ግን አይነስውሩ ግን የሆነው ሰውዬ ግን ሳያይ አምኗል ስለዚህ እና እዚህ ጋር ምንድነው የሚላቸው የሚያዩ እንዳያዩ የማያዩ ደግሞ የእግዚአብሔር መንግስት ወይም የእግዚአብሔርን ልጅ እንዲያዩ ተፈቅዷል ለዚህ ነው የመጣሁት ለዚህ ፍርድ መጥቻለሁ እኔ ብሏልና ከዛ እነዚህ ደግሞ ፈሪሳውያኖች እነሱ መሆናቸው ለነሱ እንደተናገራቸው ስለገባቸው ምን አሉት መሰላችሁ እኛ ደግሞ እውሮች ነን አሉት አያችሁ ገብቷቸዋል የጌታ ኢየሱስ ክርስቶስ አባባል ማለት ነውና እኛ ደግሞ እውሮች ነን አሉት ኢየሱስም አላቸው እውሮች ብትሆኑ ኃጢአት ባልሆነባችሁ ነበር አሁን ግን እናያለን ትላላችሁ ኃጢአታችሁ ይኖራል አላቸው እንግዲህ እናያለን እናውቃለን የወንድሜን ጉድፍ አይቻለው የሱን ጥፋት አይቻለው የህቴን ጥፋት አያለው የሷን ኃጢአት አያለው ይያልን እየተከታተልን በምናረግበት ጊዜ አንደኛ የፈረድን ነው ሁለተኛ ደግሞ እያየን እንደማያዩ ሰዎች እንሆናለን የራሳችንን ማየት አቅቶናል ማለት ነው አይነ ስውሮች ነን ማለት ነው ስለዚህ አይቶ የሚፈርዱ ያያሉ የሰውን ያያሉ ግን የራሳቸውን አያዩም ስለዚህ ኃጢአታቸው እዛው ይቆያል ኃጢአተኛ ሆኖ ምክንያቱም የራሳቸውን ስለማያዩ እጠበን እኛ ኃጢአተኛ ነን ብለው ስለማይሉ ንስሐ ስለማይገቡ
ራሳቸውን ከፍ ከፍ ስለሚያረጉ ግብዞች ስለሆኑ ኃጢአታቸው ይኖራል ኃጢአታቸው አይሰረይላቸውም ለማለት ነውና እናንተ እናያለን የምትሉ አለ እና የሰውን ኃጢአት እየተከታተሉ እንደመጀመሪያው ቀድም የነገርኳችሁ የማቴዎስ ወንጌል ምዕራፍ 7 ላይ ያለው የወንድሙን ጉድፍ ያያል ግን የራሱ ውስጥ ያለው መሰሶን የራሱን ኃጢአት የራሱን ድክመት የማያይ ሰው እንትን ያያል ግን የራሱን ማየት ስላቃተው ኃጢአቱ በውስጡ ይቀመጣልና ኃጢአቱም አይሰረይለት ምክንያቱም ለንስሐ አስፈልገኝም ብሎ ስለሚል ወደ እግዚአብሔር አይቀርብም ማለት ነውና ዛሬ ይሄንን የተማርኩት እንዳንፈርድ ባይናችንን ባፋችንን ተናግረን እንዳንፈርድ በልባችን እንዳንፈርድ እንጠንቀቅ ኃጢአት ስለሚሆን ኃጢአት ይሆንብናል ለራሳችን ማጠራቀሚያ ነው አንድ እግዚአብሔር ህጉን የፈጠረ ህጉን የሰራው ብቻ ነው ሊፈርድ የሚችለው በሰው ላይና ክፉ የሚያሳያችሁ ከሆነ ንስሐ ገብታችሁ የራሴን ድካም አሳየኝ አምላኬ ብላችሁ ጸልያችሁ የራሳችንን ድካም ነው ማየት ያለብንና ንስሐ መግባት ያለብን እንጂ የሰውን ድካም እንድንቆፍር ምንም አልተጠራንም ለዚህ ጥሪ የለንም ይሄን ያለኝ ለዛሬ ነገ እግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ ባይ